ሁለተኛው የዓለም ጦርነት የአውሮፓ ሀገሮች ግዛታቸውን ሊያስፋፉ የቀኝ አገዛዝ አስተሳሰባቸውን ይዘው ተንቀሳቀሱ። አህጉረ አፍሪካም ምርጫቸው ነበረች። ኢትዮጵያም ከችግሩ ገፈት ቀማሽ አንዷ ሆነች። የጦርነቱ ውሽንፍር ብዙ ዜጎቿን ለህልፈት ዳረገ። በጀግኖች አርበኞቿ ቆራጥ አቋም የነጻነት ሰንደቋን ዳግም አውለበለበች። ዛሬስ ጀግና ልጅ ገና ካንተኔ ብዙ ጠብቃለሁ። ጎሽ እኔ ልጅ ሀገሬን የምታስጠራ የኔ ጀግና ጎበዝ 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 እሰይ እሰይ ቁርጥ አባቱ አረዳ ገና ምኑንም ሳይዘው ቁርጥ አባቱን አያቱን በዘሩ ሴት የለም እንዴ? ይልቅ ቢጋስጹት ይሻላል። አረዳ ተመልከቱ ህግ ባለበት ሀገር ወንጀሎች እንዲህ በግልጽ ሲፈጸሙ እኛ ምን ያደረግን ምን ይሰራን የት ነውስ ያለን? እነዚህ በእይታዎቻችን ውስጥ የገቡ ናቸው። እኛ ያላየናቸው ያልደረስንባቸው በርካታ ዘግናኝ ወንጀሎች እየተፈጸሙ ዛሬ ተሰበሰብንበት ጉዳይ
መቼም አንገብጋቢ መሆኑን ማንንም የሚጠፋው ያለ አይመስልም። ይህ ሽፍት የሚከታተለው የፎርጅድ ሰሪው ቡድን ክትትል ምን ያህል እንዳስጨነቀን ግልጽ ነው። በእኔ ስር ያለ ማንኛውም ፖሊስ ግዴታውን መወጣት ካልቻለ በየትኛው መስፈር ከኔ ጋር መጓዝ አይችልም። ፖሊሳዊ ግዴታውን መወጣት ሲችል ብቻ ፖሊስ የሚባል። ምክትል ሳጅንት ታጋይ አሁን የት ነው? የታ ባትሉና ተጋደሉ ቻኮል ነው። በግዚያት ነቃም ነበር። አይ ፈጣሪ በስተመጨረሻ ይሄንን ጣልክብኝ። ባባቱ ወይ ባያቱ ወጥቶ ነው። አንቺ ሴትዮ ነገር አማረሽ? ይኸው ለአንድ ነገር እንዳትናገሪ ሰዓት ረጅብኝ። እኔ ለሁላችሁ መልስ መስጠት አለብኝ እንዴ? ደግሞ ደህና ደረክ እምትለኝ መሰለህ ደረትን ነፍተህ የምትገላመጠኝ። ሰዓት ያረፈድክበት ምክንያት ይኖራል? መንገድ ላይ ስመጣ ልጆች እየተደባደቡ እነሱን እያየሁ እያገላገልኩ ነበር። የወንጀሉን ሪፖርት ወይም መረጃ ይዛል? አይ ብዙም ስራ አላስኩ። እባክህ የተሰጠህን ግዴታ መወጣት ባትችል ሌላ ውሸት አትዋሽ። ቁጭ በል። ሌሎቻችሁም የተነጋገርንበትን በተግባር እንድታሳዩኝ ይፈልጋለሁ። ጨርሻለሁ። አንዴ ግድያ ወንጀል ተፈጽሞ ጥሪ ደርሶናል። ወደ አካባቢው እንንቀሳቀስ። ኪሩ ቤት ነው የምንሄደው። ግድያ ተፈጽሟል። ወደዛ ነው የምንሄደው። እኔ እዚህ በሆንስ? በእናታችሁ ጫካነት አሁን በደንብ ፈትሹ። እኔ ጋር ደግሞ እሺ፣ ምንም እንዳትጨነቅ። እሺ ደግሞ የልጅቷ አማማትም እንደቀደሙት ጉዳዮች በፎርጅድ ፓስፖርት ምክንያት ነው። እኔ ግን እዚህ ጋር ብዙም ውስብስብ ነገር አይታየኝም። እንደቀደሙት ተመሳሳይ ናቸው። እኔ ግን ይመስለኛል የፍቅር ጉዳይ ነው ብዬ ነው። ዝም በል አንተ። ነበርክ በቦታው ላይ? ምን ዝም ብለህ ተዘባርቃለህ? ዝም ብትል ይሻላል። እሺ ሌላ ግዳጅ ላይ ነበርክ እንዴ አንተ? መች በቦታው ላይ ነበርክ? እኔ ምን አረኩኝ? መረጃ ለማሰባሰብ ነው። ምን ታማነ መረጃም ታሰባስበው?
በቦታው ላይ ድንገት አገኛት ሴት ነው። እኔ ምን እኔ ከመል ይለያል ለምን ስራ ተለቀ? አንተ ደግሞ ይሁን ሹል ነገር ነው። አባቴን መተታናግሯል ይሄ ስራ ለቀቀ ቢባል ደምዛቱ ከፍ ብሎ ነው የሚሞተው። እኮ አንተ ይሁን ሞስተን ያለብህ ደግሞ አንተ ነህ። አንተ እኮ እዚህ ምድርን ቀጣሉ ስራ ነው የምትሰራው ታውቃለህ። ማለት ምክር ምክርና ወጥ ይለሰጩ ቀላልለው የሚባል ነገር አለ አይደል? እኔ ግን ከዚህ ስራ ባልተናነሰ እም ያደርገኛል እዚህ ሳባ መጣባው። ኢንስፔክተር ጥብቅና መቆም ነው ወንድነት ይዛላሳያትማ ይል ስራ አለቀ። ሰው ለጀራሱ ትነገር ይሆናል አንተ ደረትነት ቆመታኛል አይደል? ለነገሩ አንተ ምን ታረክ? ከስንት ሌባና ወንጀለኛ ጋር ተጋፍተን ያመጣን እናበላለን። አንድ ቀን እኮ ይሄን ስራ ብትሰራ ይሄ ጥጋብ ይበርድል ነበር። ወይ ፈረስ ምን እንኳን ፈረስ ይስታገ ስታረፍበል ነው ለግዚአብሔር አረፍበል። ደክሞኛል አባ ልረፍ። አንተ ወንድ ልጅ ደክሞኛል ልረፍ አይደል? አንተ ደግሞ ሁሉ ግዜ ዝግጁና ንቁ ነው መሆን ያለብህ። ለዚህም ነው ስምህን ታጋያልኩት። ስምህና ተግባርህ ደግሞ ሊመሳሰል ይገባል። ይሄን እዛው መስሪያ ቤት ሲሉኝ ነው የሚሉት። አንተ አሰጋቢ እስራ ቦታ ላይ እንዲስክትባል ድረስ ምን እየጠበክ ነው? ከስር መሰረቱ የጀግና ዘር መሆንክን የፊት አውራሪ ጥና ባልወል ልጅ መሆንክን አታሳያቸው አታስመሰክር? አይደለም እኮ አባ ዝበላተ ወዴት ወዴት? እኛ እኮ ጣሊያንን አሳፍረን ያባረር ነው ባርበኝነት በጀግንነት ተፋልመን ነው። በተለይ ነው አባትህ በቆረጣው ገና ላይ ምህለኝ የለም ነበር። እንዴ እንዳሁን እንዳልመስልህ አባይን እኮ ሁሌ ስትለኝ ነው የሚሉ በቃ ታሪክ ያደረል እንዴ እንዴት ይጠፋኛል? አንተም እንዳባትህ ጀግና መሆን ያለብህ። ምን አድርግ ነው የሚሉት? አሁን ደክሞታል አረፍ ይበል። አንቺ ነሽ ልጅም በቋቋ እና ፍሪያ ያደረክሻለሽ አስገቢዋል ይጣብካልሽ። ላወቀበት እሱ ሙያ ነው የጉዲ ሀገር ያለ ግጥ ማፍካት ሙያ ሆነ ፈጣሪ ይሄን ሊያስማኝ ነው እዚህ ጎለተኝ። ከርሶ የጀግንነት ዲስኩር መቼም ሳይሻል አይቀር። ምን አልሽ አንቺ? የኔ አርበኝነት ነው ዲስኩር? ምን ታደርጊ ባንቺ አልፈርድም። ሀገሩ ሙሉ ያው አይደል? እቺን ሀገር ማን እንዳቆየላችሁ ዘነካችሁት? ተስቶ አሳ ሁሉ ቱ ወንድነት ረከሰ። እውነት አንተ ከኔ ነው ወጣው? ወይኔ ፊት አውራሪ ጥና ባለውልድ
مكتل إنسبكتر سابان يونس ومكينا متو عدر سوات تملس لبل بل زيرو لت يسمار تطرطاري على ببوتا لتقومن يهيدنو تجماري هاي لسفل لغنا تكدلو ساجن تاغي انت سن تطبقو انسبكتر يالو مرجع سواس ميلي اني ليلو تشغال ريونو جي سيمولا يعني كله ميان تاجاب يونالو نتفلقوا من لوستاري زاري عمل لتر انت ترطاري ما ننتون تاوكال بس انتس نقر اندام من نفلقه بهقوت يسوي تزور بفور جيل سرا هاقر ياسل اتشا
حزبنا منغستن ياسمرره بميسراچو يحسد سندوج بميصفاچو يحسد دبدابيوج يمنغستن خازنا اون على ما درك قورتو يتنسى غلسبن انت من تادرك ترت ترت ستاورالت لبين عيتو بدفرتنا ملته ني من انداس نكاني علاقم دي مقابر عفر بتنوبنيون يا مقابر عفر يافزل زنبل انت ايه كوماندر فيل لفيت اندازي تفاتن نبر بقى عند دقني بيت اتاورا يالكوت اقو كل غزي انت لقلدنا لصواتا بوتا تسطال ያለህበትን ኃላፊነት እንኳን ምን እንደሆነ አልተረዳም። እስኪ ተመልከታት ሳባን እንዴት የተሰጣትን ግዴታ በብቃት እንደምትወጣ። ቧልትና ቀልድ ከስራ ውጪ ጉዳዩን እናጣራል ጨርሻል። ሰላምታ ሰጣተን እንኳን ተመልከት ምንም እኮ ፖሊስ አይደለም። ውጣ አንቺ ደግሞ ምን ቤት ነሽ? ቦታው በገባው ቁጥር ያባትሽ ገረይ መስል መትገላምጭ። ሌባ ቢያዝ ኮሚሽን ይታሰብልሽ ነበር? ወንጀለኛ ለሚያዝ ኮሚሽን ያስፈልገኝ። ስራዬ ምን እንደሆነ የተረጋው መሰለኝ። ኦ መቼ ሜል ግግሪሽ ከማርቲን ሉተርኪንግ ጋር ተናነሰ። እንደፈለክሽ ብትወራጭ እኮ ማንንም አይዞሽ ምንሽ ነው። ከሰውያችን በስተቀር። በቃ ልክ ስራ እንደፈት ሲሉት የመን ደው ነው ምታራው። ወንደረለ እንዴ? ሱንም ተቀራጥሽ? ነገሮንች ምን ታደርጊ? እኛ ሰፈነዝም ማለሽ ቆይ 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 ደሙ ለሁሉም ፖሊሶች ወታደራዊ ሰላምታ ሰጠሽ እኔ ጋር ስትደርሽ ተራ ሰላምታ ብሰጪ ለምን ይሄን ክብር ከፈለክ ፖሊስ ሆነ አሳየኝ አ ፖሊስ ሆነ አሳየኝ አሁን ስራ አለብኝ እሺ ፖሊስ ሆነ አሳየኝ ፖሊስ ሆነ አሳየኝ እቺ እናንተና ምን ብል እንደዚህ ትበለኝ ዛሬ ተረፍኩት በታምር ነው ግዴለሽ ፖሊስ ገጥሞኝ ባይሆን ኖሮ እድሜ ልኬን መማቀቄ ነበር ከኛው ሰው አላቸው ወይስ እነሱ ሰላይ ነው ያደረሰብን ይሄንን ነገር ደግሞ እንድታጣሩልኝ ፈልጋለሁ በኢቢኤስ ሲኒማ ፕሮግራም ዘናያሉ በየቀኑ የሚቀርቡ ጥያቄዎችን ቀድበው በመመለስ በየለቱ የ500 ብር የሞባይል ካርድ ይሸለሙ ትላንት ያቀረብነውን ጥያቄ ትክክለኛ ምላሽ ያገኘው ተመልካች ከኢቢኤስ ሲኒማ ለተመልካቾቹ የቀረበ የሚያሸልም ጥያቄ የጥያቄዎቹ ምላሽ በ7696 ላይ ሲን በማስቀደም ከመልሶ በፊት ስፔስ በማድረግ ምላሹን ያድርሱን ጀግናይ አምብሳይ ግዳጅ እንዳደረሰው ደራርበት መጣልኛል አባ የኛ ቢሮ ግን ወሬ የሚያመላልስልሰው አለ አይደል ማን ነው ግን ወረኛው በእናትህ ስለዚህስ ምን አገባ ኬትልስ ማው ኬት ምን አገባ
ስለዚህ ነገር ማውራት እንደማልፈልግ ታውቃለህ ለምን ቢባል አዋርደን ስታበቃ ስለዚህ ጉዳይ ማውራት አልፈልግም ትላለህ ምን አድርጌ ነው አንተን ያዋረድኩ ያውን በአደባባይ ነው መሰራት አጥቀቅ ወንጀልና ካመለጠህ ከዚህ በላይ ውርደት ከየት ሊመጣልህ ትፈልጋለህ እንዴ ይሄን ልጅ ምን ሆን ነው የሚሉት አንቺ አልተጠራሽም ይሄ ወንዶች ጉዳይ እችን ምክትል ሳጅንነቱን ይዞ ስንት ዘመን ሊኖር ነው ሞያውን አልወደውም እኔ ምን ሆነ ነው እዚህ ሞያ ውስጥ ሆኜ መለወጥ አልችልም በቃ ደሞዙን ደግሞ እንደምታውቀው ነው አንተ ዋ ሞያን በገንዘብ አትለካ የጀግና ክፍያው የህዝቡ የሀገሩ ሰላምና ክብር እኛ ጠላትን ተፋልመን የትኛውም ቢላ ገነባል ምንስ ተከፈለ ክፍያችን ዛሬ ያለንባት ሀገር ነች ሰማ ሰላሟ ነው ክፍያችን እርሶም ነበርኩ አሉ እንጂ የሰሩትን ጀግንነት አንድም ቀን ነግረው ነው ያውቁ አንቺ ዝም በይ የጀግና ስራው ብዙ ነው ምን አደረክ ተብሎ አይጠየቅ ሆ ከቤቴ ጀምረኝ እኔን ክብር የሚጋፋ ነገሩ ምን ታደርግ ታግለን ሀገራችንን ባቆየን ፍያችን ከንቱ ፎካሪ አስባለ እውነት እኛ በጀግንነት ባንፋለም ነው ጓዶቼ ባወድቁ እጅ ሀገር ዛሬ በጥላት ግዞት ዝር በወደቀች ነበር ይውላባ ጀግና መሆን የምትፈልግ ከሆነ ለራስ ነው እኔ ፖሊስ ሆኜ ጀግና መሆን አልችልም እኔ ኮይን ስራ መስራው ላንተ ብዬ ነው እንጂ በፍጹም ማልፈልገው ሙያ ነው ጀግንነት ደግሞ በውትድርና ብቻ አይደለም ማንንም ሰው በተሰማራበት ሙያ ውጤታማ ከሆነ ጀግና ነው በዚህ ጉዳይ ላይ እንኳን ሆን ብሎ ነው ያስመለጠው ወይም እጅው አለበት ብዬ አላስብ ነገር ግን ላጠፋው ጥፋት ተመጣጣኝ የሆነ ቅጣት ቢሰጠው ይህ ትዕዛዝ ነው ፈጽሞ ደግሞ በፖሊስ ራ ውስጥ እያንዳንዱ ድርጊት የሚሰራውና የሚከናወነው በመርመራና በማስረጃ እንጂ በመሰለኝ አይደለም ጨርሻለሁ እንዴት ነህ ታጋይ ሰላም ነህ ምንድነው ፊትህ ግን አሁን ደግሞ ያልባ ኮድ ቢዲ ልቀው እኔ ተረበሽክ ነገር ይመስላል ይሄ ሰሞን የሆነ እኔ ማላቆ ችግር አለ ይሄ ሰዶ ማሰደር ስራ ሰልችቶኛል ዋክ ምን ማለት አዲስ የተፈጠረ ጉዳይ አለ ባለፈው ያ ፎርጂድ ምናምን ያልኩ ወንጀለኛ አቋም ለጥ አንተ ጅሞን አለ ምን ለማለት ፈልገህ ነው አንተ ኧረ እኔ ስቀልድ ነው እሺ ታገኝ ምን አውቃለሁ ዋክ አሁን ማሰለችኝ በእናት እግዚአብሔር ከዚህ ስራ በገላገለኝ ሊድ በቃ ደክሞኛል ስማ በኋላ ላግኛ በቃ ደውልልኝ ማታ እንደዋወል እሺ ኪዳነ ምህረት
ኪዳን ንብረት ምንድነው የምታሳይኝ? ኪዳን ንብረት ምንድነው የምታሳይኝ? ኪዳን ንብረት ታውቃታለ? እኛ መስራ ቤት ነው የምትሰራው? ፖሊስ ነች? አንተ ደግሞ ይሁንክ ቀንዳውጣ ነገር ጨርታው ቦታ እንገናኝ ያኔ በቼክ ሰጣ ቅርታ ምን ላይ ነበር ምን አልከኝ ለምን ስራ ሽተተሽ ሌላ ቢዝነስ አላስጀመርሽ ለውልት አልቸኮልኩም ማለቴ ፖሊስነት ካንቺ ጋር የሚል ስላልመሰለኝ ይሄንን እንኳን መገመት ከብዳል ስለኔ ስራ መናገር የምትችለው እኔ ለበስኩትን ዩኒፎርም ለብሰስ ታልፍ ብቻ ነው እሺ ላስከፋሽ ፈልጌያል ለማንኛውም አስቢበት እኔ ምልት አገኝ ለምን ያመት ፍቃድ ውስጥ ራስን አተጠፋ አይኒ ጥፋ እነተም ቀንዳውጣ ይሄ ሁሉ ደሙዜ ለቦንድ መግጃ ተቆርጦ ግድቡን ሳላይማ ራስን አላጠፋ አየት ዝቅለታለች ለኔ እኮ አንድ ቀዝቃልኝ አጣቀ ስማኝ ማታገ ለምን አናስተምም ምን አርገን ሂሳብ ተከፍሏል ማን ይከፍላል አባዬ ደስ የሚል ማየው ይመስለኛል ብዙ ሰዎች ከቦኝ ኳሌ ፖሊስ ማርሽ ቡድን ድድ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 ድ
ጥሩ ህልም ነው ያየው ልጄ። ዛሬ ድል ካንተ ጋር ነው። አንድ ወንጀለኛ ትይዛለ ልጄ። የፖሊስ ወታደሩን በክብር ይቀበላል። አይ ጥሩ ህልም ነው ያየው። ጀግና ልትሆን ነው ልጄ። እስቲ ህሉን ብሎ የቀረበው ልጄ ራስህን ጠብቅ። ጀግና ሆናለሁ ብለህ ችግር ውስጥ እንዳትገባ። እኔ ፊት አውራሪጥና ባልወልድ እንዲህ አባዬ ታሪካችንማ እንዴት ይጠፋናል? እናቋለን እኮ እናቋለን። ልጄ እንደው መቼ ነው የደንብ ልብስህን በክብር ለብሰህ ከቤትህ የምትወጣው? እስከ መቼ በሻንጣ አንጥልጥለህ ስንት ስንት የሚያሳፍር ነገር እያለ? ስማ ይሄ ደንብ ልብስ ታላቅና ክብር ያለው ልብስ ነው። አባዬ ስለ ደንብ ልብስ ሁለተኛ አልናገርም ብለኛል ነበር። እስቲ አሁን ክርክሩን ተውና የማይናገረውን እህል ብሉ እባካችሁ። በቃ ነው ይሄዳል። አቤት የዚህ ቤት ጭቅጭቅ ውሽ። አፉም ሳይረግ ሄደ በቃ እህሉንም ሳይቀምሰው። ምን ነው ፊት አውራሪ አንዳንዴ እንኳን ችለው ቢታገዙት። እሱ ሙያውን ካልወደደ በግድ እንደሆነ አይሆን። መንቀሳቀስ እንችላለን። ካንጂ ጋር ነው እንዴ? ከሳጅን ክሩ ጋር አይደል እንዴ? ሳጅን ክሩ ብረፍት ላይ ነው። እኔ ነኝ ኃላፊነቱን የምወጣው። ባለፈው ደግሞ የለበሽ የራት ልብስ በጣም ያምር ነበር። እዛ ነበርክ እንዴ?
አው ነበር ነው ቆይ ቆይ አንተ አንተ ነህ ሂሳብ ከፈልከው እኔ እኮ ነኝ ማን ከፈላለ ጠይቃ ከፈል ብያለሁ እኔ እኮ አንቺን ለማዝረስት ብዬ ነው ነው አንተ ታዝረስተኝ ከዚህ ስራ ላይ ተረታ ሙየ ሰፈር አይደለሽም እንዴ አይደለም እዚህ ሰፈር እኮ ስልክ ይያወሩ ያንገታ አብል ተደርፈ ይከይ ደምቦ ሰሽሽተች ቺድም አሁን ትሰረቃለች እንዴ በእናት ምን አለ ራስዎን ይዟት ቢሄድ አባ ግን ከልብ ነው ልሙን ይፈታል አው ላልጭ ከልብ እኮ ነው ምን ነው አባ አያቶች ያስተማሩ የተገላቢጦሽ ህልም አፈታት ነው እንዴ ምን ማለት ነው አሁን እሱን ተውና ከዛሬ ጀምሮ ግን ለማንም ህልም እንዳትፈታ አሁን ደግሞ ያልጭ ቀጥል አሁን ልክ ጀብዱ እንደሰራ ሰው ሊረፍስ ትላታፍርም እነቱን ልንገርህ ካንተ ይቆሙ የሚውለው ፈረስ ይሻለኛ ተንጃባ ምንም ባስቀይም ከዚህ ፈረስ ጋር ተመሳሰ ዝምል የሱናትና አባቶች ለሀገራችን ጦረኞች ባለውለታዎቻችንና ጀግኖቻችን ናቸው እንደዛማ ከሆነ ለኔም አንተ አለልኛ ከጀግና ቤት መጣለል ጀግና አስብል አባ ግን ምን አርጌ ነው እንደዚህ በኔ ምር ያልከው እባ አቅሙ ደክሟል ብለ እየቀለድክብኝ ያለው አንተም በኔ ቦታ ብትቆም በዛ ተጋድሎስ ብታልፍ እንዳንተ አይነት ልጅ ታቀፎ መኖር ምን ያህል ከባድ መሆኑን ትረዳው ነበር አቤት ስልካታ ነሽ እሚ አትደውይ እንዴ ነው ችግርሽ ስለበቃኝ ይሆናል
من جغرا لو سرا ادل اندي ليلوچو سيلو يانتن ملكتو اندي او ليو تلكو نو منو جغرا لا يفصمت نغرا اندي ييني دم بلبس لمن دلبسكو تاوقال ترغوموس غبطوان بانتن زلالنت ينيا بيرو حلي اند توقسن ለማንኛውም ባለፈው በተፈጠረው ችግር ዙሪያ ማጣሪያ ልናደርግብህ ነው። ወንጀለኞቹን አስመልጣለ እንዳትልም ብቻ። አው መዳሃኒያለ ምን ነው ኢንስፔክተር? ምን ነው? እኔ ወንጀለኞቹን ላስመልጥ? ምንም እንዝላል ሰነፍ ስልቹ ሰው ቦንም እንደዚህ አይነት ትልቅ ስተት መስራ አይመስላል ኢንስፔክተር? ትልቅ ሰው ቆይ من هو انت بمسنا ሁላችሁም ስትጠረጠሩ ነው የተጠረጠሩ ዝም በል ሳጅን ታገኝ ካሁን በኋላ ለምጠይቀህ ጥያቄ ብቻ መልሰጠኛል ሌላ ነገር መዘባረቅ አያስፈልግም ወንጀለኛው ማምለጥ ውስጥ እጅ አለበት ወይስ የለበትም ምን ነው ኢንስፔክተር በሰላም ነው ትንሽ ራሴን አመኝ ነው ያለያ የመንደር ጎረምሳሽ አሁን አይመጣ ሽቶ በተቀባ መሰለው እንዴ ማይበል ናላይ ታውቁ ማቆሰው ተሳሳተ በፍቅሪ ሰንሰለት ታሰረና ለቴ ሰራለ ማለት የሷጥር ስር ምን ተሰራ እንትን ከተተል መጥጨ ከኛ ቢሮው ቀና ውጪ አይዝም እየዘገልድ ነው ስሚ በቃ በዚህ ሳልፍ በዚሁ ለለፍ ብዬ ነው እሺ ወዴት ነው አሁን እኔ ወዴት ነኝ ወዴት ነኝ ለምን እዚህ ከደረስክ ቤቴን አይቷት ሄድ እዚህ አካባቢ ቆኑ ቤቴ ሌላ ቀን በፕሮግራም መጣል በነገራችን ላይ የኢንስፔክተር ሳባቢት እንኩ እዚህ አካባቢ ታው እንጂ አው ጎረቤት ናቸው አው ወራ አልፎ ሻይ ቡና ምን ተባባላለን አው ሻይ ቡና ጥሩ ነው ተባባሉ አው ሻይ ቡና ቆንጆ እኮ ነው በጣም በልቻው በልሽቻው ሻይ ቡናም ተባባልልኛላ
ጎሽ ሴታ ሴት ወንድ ቆም እንደኛ ፍለብታ ተጋፈጠ ጥይት ብሎ ግንባርን መበተን ነበር ሀባ ብራስ እሺ አንዱ መስሪያ ቤታችን ምን እንዳለ ልንገር ፈረዙ ያደርዛል እንጂ አይዋጋ ምን አይደለም ያልኩት እሺ እዛ መስሪያ ቤት በላ በል በዳ ዘራፋት ልምልክ እንዳባቶቻችን ደንባራ ፈረስ አንተ እዚህ ቆመን ምን ተሰደመ አሳቀሳት ሰራ በዚህ ግዳጅ ላይ ምንም አይነት ስህተት ተቀባይነት የለውም። ተንጨቁ አሁን ምንታማ ፈልጥ ልጅ ምን ይዋሽውሽ አይደለም ኢንስፔክተር አባት ጆናሉ አታሰቀያቸው በጫፍ በኩል በመኪናችን በጋውት መንገድ ሰዎች ተሻገሩ ፖሊስ ያረሰብ አንተ መኪናን ጥላ አመለጥክ ሐሰን ነው አዲስ አበባ ላይ ታስክ ይሄ ሐሰን ነው ኢንስፔክተር አባት ጆናሉ አታሰቀያቸው ውጣ ጎሽ ተባረክ ሰባይ ዩቱ አባባ ዩቱ አንተን ያጥፋሽ ጉዳዩን በሌላ መንገድ እናጣራለን አንተ ግን እስከዛ ማረፊያ ቤት ቆየኛለህ አንተ
በዚህ ሳምንት በቲክቶከሮች መስነግረን ይፈልገው ነገር አለ ካላችሁ በቃ መዋሸት የለብም። ተወዳጇ ቲክቶከር ኢክራ ጉረኛ ሰው አይደለም ኮሳራ ነኝ በርግጥ። ምን አይነት ሪሰርች ሰርተሻል? ዲፕሬሽን ውስጥ ገብቼ ነበር። ከዛ ተነስተሽ ነው ቪዲዮ ሊሰራሽ? ሙሉ ቀን ያለቀስኩት ብዙ ወንዶች ጠቀመን ይያሉ ነው። ጃቸውና ዙሮ ስልኬን ሰረቀኝ በደንብ። የምር 33 አመት ሆኖሽ ነው? ከለኛ እድሜውን ብትናገር ብቻኛ ሴት መጣች። የኢቢኤስ ሲኒማ ፕሮግራም ዘና ያሉ በየቀኑ የሚቀርቡ ጥያቄዎችን ቀድመው በመመለስ በየዕለቱ የ500 ብር የሞባይል ካርድ ይሸለሙ። ትላንት ያቀረብነውን ጥያቄ ትክክለኛ ምላሽ ያገኘው ተመልካች ከኢቢኤስ ሲኒማ ለተመልካቾቹ የቀረበ የሚያሸልም ጥያቄ። የጥያቄዎቹ ምላሽ በ7696 ላይ ሲን በማስቀደም ከመልሶ በፊት ስፔስ በማድረግ ምላሹን ያድርሱን። ያቀውን አታንሳብኝ ብለኛል። እቺ ነው በደንብ ልብስን ማይል። አባ መቼ ነው ሚስቱን ታገባው? መቼ ነው ልጅ ወልደ የምታስመኝ ይባላል እንጂ የፖሊስ ልብስ ካለበስክ ብለው ለሌት አስፈራራኛል። እሱንስ ቢያደርግልኝ መች ጠለች። በሙያ በስራ አትፈር። በሙያ ደስተኛ ከሆንክ የምታለመው ስኬት በቀጥታ ወደ አንተ ይመጣል። ከሰው ይልቅ ለራስ ስሜት ቦታ ስጥ። አንተ ካመንክበት የማይለወጥ ነገር የለም። ደግሞ ልጅ ከምንምና ከማንም በላይ ለሀገርህ ቅድሚያ ስጥ። ምንም ሁን ምን እጅቁን ክባት መሬት ነች የተሸከመች። መልካም ቀን ይበል ልጅ። ይቅርታዬን እንደም እዚህ ሰፈር ነህ? አዎ። አትመስልም። ምን ለማለት ፈልገህ ነው? እየቀለድኩ ነው። ለጨዋታ እኮ ነው። ለጨዋታ ነው። እዚህ ሰፈር አክሊጡ የሚባል ልጅ ታውቃለህ? አላውቀውም። በቃ ብፈልገው አጣሁት። ጓደኛዬ። ለምን አደውለት? ስልኩ ዝግ ነው። አይሰራም ስልኩ። ደጋግመህ ሞክርለታ። ደጋግሜ ሞክሬለት ነበር ብለው እምቢ አለኝ። በቃ ሞክርለት፣ እኔ እሄዳለሁ። ቻው። አይ የስልስ ብረት ድስት መስሎ የለም እንደፊቱ። በል ሰላም ዋል። አንተ ራስህን ማጥፋት ከፈለግ ገመድ ገዝተህ አትታነቅም እንዴ? ስማ፣ አብሮ የነበረው ማን እንደነበር ታውቃለህ? አላወኩትም። ይኸውልህ ተመልከት። ወይኔ ወይኔ ወይኔ
ይህንንማ ሪፖርት ማድረግ ነው ያለብኝ። ኪሩ አውቃስ መለጥከው እንዳትለኝ። አሁንስ በዛ የባለፈው ቁጣት አለብኝ። በእናት ልቀቀኝ። ስማ እኔ እኮ የቤተሰብ ኃላፊነት ያለብኝ ሰው ነኝ። በአንተ የተነሳ ደግሞ ስራዬን ማጣት አልፈልግም። ይህን ደግሞ ሪፖርት የማድረግ ግዴታ አለብኝ። ኧረ ሰው ሁሉ የምነካው በእናት ግዴታዬ ነው ይላል እንዴ? አንተም እንደ ሳባ አቃጣሪ ነህ እንዴ? አቃጣሪው ሂድና አቃጥር። እሺ አቃጣሪ። ሌባና ፖሊስ የሚያምረው በልጅነት ነው። እንደ ትልቅ ስራ ደግሞ ሪፖርት ምናምን ብሎ ያወራል እንዴ? ሂድ አቃጥር። እኔ አልፈልግም በቃ ይህን ስራ፣ ሰልችቶኛል፣ መሮኛል። በቃ ፖሊስነት መሮኛል። ስራ ስትቀሪ እኮ ምን ሆንሽ ብዬ ነው። ደህና ነኝ። ቤት የማነሳይ ፖሊስነት ይነረሳሽ እናም ፈልከው ንግግሩ ተጠራጥሬ መረጃ ቀባያችን ጋር ስደውል ፖሊስ መሆኑን ያረጋገጥኩት። እንዴት እንደደረሱብ ራሱ አላውቅም፣ ግን እኔ በፍጹም አልተከተሉም። እኔ እሱን ካገኙት በኋላ ሁኔታውን ለማጣራት ሞክሬ ነበረ። ወደ ፖሊስ ጣቢያ ነው የተመለሱት። ካደጋ ነጻ ነን። ለመሆኑ የፖሊሶችን ማንነት አጣርታችኋል? እኔ ሲያወራኝ የነበረ ፖሊስ የሆነ ቀልደኛ ቢጤ ነው። ሳጅን ታገር ይሄ ደግሞ ምንድነው? ሶራ ነው። ያለ ታሾፋለ፣ ለስራ ጊዜ አሰጥም። እኔ እንጃ ታጋይ፣ ከዚህ ስራ ወጥታ ሌላ ቢዝነስ ውስጥ ብትገባ እንኳን ይሳካላል ብዬ አላስብም። እንደዚህ በፍቅር ሰው መማረክ ትችያለሽ? እኔ እኮ እንደዚህ ስታይኝ ቀልደኛ ምናምን ይመስላሉ አይደል? አንባቢ እኮ ነኝ። አቤት አቤት! እውነት ሌሊቱ ሙሉ ሲሸከሽከው ነው ማድረው። በዚያ ላይ ኩሩ ኢትዮጵያዊ ነኝ፣ ያውም ያርበኛ ልጅ። እንዴት አወቅሽ? ስራዬን የዘነጋኸው መሰለኝ። እኔ አንዳንዴ ይገርመኛል። ነገሮች ናቸው እንደዚህ እንዲሆን ያደረጉ ወይስ እኔ ራሴ ፈልጌ? ይገርመኛል። በቃ አስበዋል። ፖሊስ ስራውን ለአንድ ደቂቃ ቢያቋርጥ አለም እንደምትሆን ፍጹም ታምራለሽ። አልገባኝም፣ ምን ለማለት ፈልገ ነው? ደግሞ ጀመረች ይሄ ፖሊስ ባህል። ምን ፈልገ ነው? ምንድን ነው ምናምን? እስኪ ለአንድ ቀን ጊዜ ሽናው ሽንሳባ። ይኸው እያወራን አይደል እንዴ? አይፋን የኔን ነገር ታውቂው የለ? የማስጠንቀቂያ ደብዳቤ ተሰጥቶኝ የስድብ ናዳ ተሸክሜ፣ ያው ያንቺን ቁጣ አለ። በቃ ምን አለ አንድ ቀን
እሺ እሺ ያሳዘነኝ ብታይኛ ቢሮ ደሞ ሁሉ ፊትነስ ቶታል ደሞ ከባድ ችግር ገጥሞታል። ቆይሽ ደሞ ዛሬ ምን ገጠመ? እቴ ምን ሆነሻል? ብታይ ልጁ ግን ምንም ተንኮልና ክፋት የለበትም። አብሮ ያደገ ባህሪው ነው መሰለኝ። ወዴት ወዴት አንቺ? ልታዝኝለት ብቻ እንዳይሆን። እሺ ምንድን ነው የተፈጠረው? ጋር ያን አደረለ ዛሬ ማይ ተፈጠረው? አንቺ ፊትሽን ግን እያየሽ ነው? ምን ሆነ? እሺ ምን ልጅ ያስከባሽ? አላ ለሊ ስለደብረኝ ነው ወክሽ ንቆ። እሺ እንደዛ ከሆነ ይሆናል ነገር። ብታይ ሁሉም ለግዳጅ ወጡ ማለት ነው ዛሬ። ያውም የተጠጣሪ ፎቶ ሰጥቷቸው። ታጋይ ሆዬ ካንድ ጉሮም ሳጋ ሲያወራ ቆይና ልጁን ምን ብሎት እንደሆነ አይታወቅም ልጁ ይሄዳል። ልጁ ማን ቢሆን ጥሩ ነው? አንዱ ተጣሪ። ወይኔ ቀለቱ። ቆይ ግን ፎቶውን አላየሁም ነበር? ከሄደ በኋላ ነው ያየሁ። ይሄን ልጅ በጣም ወደድኩት። ስለፈቱ ማይሰለች። ቆይሽ ለምን አወራሽ? ላግኝሽልኝ ይሻልኩት። አንቺ? ቆይ ይሄ ዘፈን ይሰማሽ? የቱ? ይሄ ማለት አንቺ ነው። ወጣ ካጠባባገሩ ለመርጫሽ ጀግና ስነጥሩ አንቺ ማፈሪ ማምብሽ ደንጋስ በላሽ ወዴ ያመጣላ ዳለሽ ወዴ የማይከሰተው ወዴ ካለፋሽ በላ ወዴ ፈሪ ራሶ ኮንች ካላገኘው ብላ ጭቅጭቅ አረጋጅ ይሻል በእውነት እሷም አትልም በእውነት በፍጹም አትልም በቃ ነኝ ያልኩት እንደሱ በላ ደግሞ አይታታል ልጅቷ እኮ በጣም ውብ ነች ደግሞ አፍን ቆጣብ አድርግ ይወራና ማይወራ ነገር ለይተውቅ ሴቶች ማይመለከታቸውና ጉራ መስማት አይፈልጉ እጅን ይሄ ዳላስተማርኩ ምድለናቷ አሉ ሰማይን በርንጫ እንዳይወልና ሄሎ አቤት ኮማንደር እሺ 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 እዩ በቃኔ ልጅ እንደምን ችግር አለ ያ ባለፈው በፎርቲት ተጠረጠረ ወንጀለኛ ያለበት ተደረሰበታል የታ አካባቢ ነው ያለ ደውልላለሁ ¡Gracias!
ቀበልሽ ይሄን ያለ አገር ለማማረክ ነው እንደሚሄደው ሴት ለማማረክ እኮ ነው የሚሄደው ዛሬም ጥቆማ ደርሶን ስንሄድ ቀድማኛ አትገኝ መሰለኝ ደግሞ ዋናዎቹን ብናገኝ ጥሩ ነበር ዝርዝራጆቹን ያገኘነው ዋናዎቹ ያሉበትን ደረሳችሁበት ምን እንደርስባችኋል አንድማ መሐላችን ላይ ወሬ የሚያቀብል ሰው አለ ለምን የተያዙትን አጠይቋቸው ማለት አታወጣጣቸው እንዴት ብለን እናወጣለን ሚሰሙ አይነት አይደሉም ወይኔ ታከይ ይሄን ሰውዬ ያገኘውለት ግን ዘግዝቄ ነው ምገር ዘግዝቄ ፓፓፓ ፉከራው ማባት እኮ ነው ፍሽኝስ ፍጹ ወን ሆነሻ ዛሬ እንጃለት ሄልች ራስን ለፍጄ ያገኛል ኧረ ነይ ጠፋኝና ቤት ውስጥ ራስ ስራ ተሰራ አይደል ወተሽ መባይ አንቺ ነገርኛ ባን በልሽ ብዙ አሳበኝ ስለላይ ላይ ተነቀሰው ልጅ ግፍተነው ደጃፌ አትከምላለ ነብይኩማ ምናምን አሉ እንዴ ማለት አይ ለወንጀል ክትትል የተላክሽ ነው ስለዚህ አለባበስሽ እቺ ገገማ ይሄን ለብሳ ተመጣለች ይያልከኝ ነው አይደል አረ በፍጹም እንደዛ አይባልም ስላረፈድኩ ይቅርታ ብዙ አልጠበቅኩሽም እኮ 4 ሰዓት ምናምን ነው ቁጭ ያልኩት ብዙ አይደል አምሮባል ያንቺ ምራት ልብስ በጣም ያምራል ወደድከ በጣም አመሰግናለሁ ለኔ ሩዝ ለኔ ፓስታ ባትክልት ለኔም በለብለብ ባትክልት Oh, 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 oh
ونس ونس ثلاثه ثوني هنا يال انا اللي كفلاله اغزابيرنا بدري حساب ونت ابدرني اني كفلاله بدر من عمطاو دي اني كفلاله اني كفلاله بقى بلا انت قليت هم مرباسو 54 ብር ሺህ ላርጋት ያው ስላል ተዘጋጀው ነው እንጂ እኔ አራኔ ከፍላለሁ ተጋበስኩ አይቀራሻል እንደው እኔ እኮ ምን አይነት እንደው ምን አይነት ወራዳል ነኝ በእናትሽ እኔ ምንም ለምን እንደፈለከኝ እህ ያው ታውቂለ አንባቢ እኮ ነኝ ለምን ወደ ጉዳይ አገባም ሳባው ድጄሻለሁ ማ አኔን አው ሳባ ፍቅር ይዞኛል ካንቺ ጋር አቀልድ ምንድነው ምታወራው አኔ ስለእንደዚህ አይነት ነገር ላውራ አልመጣሁም ደሞ ሳንተና ምንኛው ስለእንደዚህ አይነት ነገር ማውራው ንገረኝ እኔ ምን አጠፋው ጥሩ ስሜት እኮ ነው ያለኝ ላንቺ ዝም በል በእናት እኔን ቀልስ ነው ተናግረው ይሆናል በየመንደሩ አረ ማርያምን አልተናገርኩ አረ አልተናገርከም ይቅርታ አድርግልኝና አንድ ነገር ልንገር እኔ አንተ መመርጥ አይነት ወንድ አይደለህም ምን ያንሰኛል እኔ ያኔ ነገርኩህን አስተውስ ወንዶን አሳየኝ ልስማ ወንድ ነኝ ያውም ወንድ ይወለደኝ የወለደህን ወንድነትም አልጠራጠርም ስለ ግብዣ በጣም አመሰግናለሁ እሺ ዳግመኛ አጠገብ እንዳደርስ ያመልጣችኋል ያመልጣችሁንም አነፍፋችሁ ማያስ ተስኗችኋል ወይስ እዚሁ ቢሮአችን መጣው የቢሮአችንን በር እስካንኳኩ እየተበቃችኋቸው እኛ ማል ሰው አላችሁ ጉዳዩ ምንድነው ሁሌም የተጠቆምንበት ቦታ ስንደርስ በምን ምክንያት ነው የሚያመልጡ መቼም ያጣጣሚ ነው አትሉ ውጤት ፈልጋለሁ አለበለዚያ ሌላ ምርመራና ክትትል ቡድን ማዋቀር ግድ ይለኛል ለሁላችሁም ይሄ መጨረሻ ንግግር ነው ረፍት ፈለክ? በጣም ጥሩ። ረፍቱ ላንተ ሳይሆን ለኛ ነው። ተመልከት አቋቋመን። የደንብ ልብስ አለባበሰ። ምንም እኮ ፖሊስ አይመስል። እባክህ የጣቢያችንንና የመልካም ፖሊሶቻችንን ስም አታጥፋ። በየመጠጥ ቤቱ ባንኮን ይመደገፍ ለምደ ቀጥ ብለ ቆፍጠን ብለ መቆም እንኳን ተስኗል። ፖሊስም እኮ ህግ ሲጥስ ዝም የሚለው መመሪያ የለም መለወጥ ካለብ ጊዜ ሰጥተናል ደግሞ መጠጥ መጠጣት ጀምራ ካቲካና ትጠጣለ ይታል አለ አንተ ግን ጥሩ አላደረክም ረፍት መውጣት አልነበረብህም ባክ ነገሮች ተደራረቡብኝ በዚያ ላይ ስለች ምንም ይሁን ምንም ረፍት መውጣት አልነበረብህም ስራ ላይ ሆነ ነበር መጋፈጥ የነበረብህ ጥሩ አላደረክም እኔ ይሄንን ካንተ አልጠብቅም ሰው እየተረጋጋ እንጂ ወደ ራስህ ተመለስ
ይህን የረፍት መውጣት አንተን ለምንድን ነው የሚያንገበግብ? እባክህ እኔ ለአንተ ብዬ ነው። ወንድ ነች ግን እኔ አድናቂዋ ነኝ። ከጫወታ ውጭ አደረገች። ወይ አምላኪ! ባለፈው ኮማንደሩ ቢሮ የረፍት ፊርማዬን ፈርሜ ስወጣ አገኘች መንገድ ላይ። ባለፈው ማታ ዝም ያልኩ ሰዎች ስለተሰበሰቡ ነው እንጂ ለአንተ መልስ መስጠት አቅቶኝ አይደለም። ካሁን በኋላ አንድ ስህተት ፈጽምና ሁሉን ነገር ለኮማንደሩ ነግረዋለሁ አትለኝ መሰለ? ለምን? ካሁን በኋላ ከእሱ ጋር መንበዛበት አልፈልግም። ግን ትክክል ያደረግሽ ይመስልሻል? ምን ጥሩ ታደርጋለች? አሁንም ኮማንደሩ ፊት ልታጋፍጠኝ ነው እንጂ ሀሳቡ። ይቅርታ የምታደርግልኝ ይመስላል? ይቅርታ እንኳን ይቅርታ ያደረግለት አይኑን ማየት አልፈልግም። አበቃለት በኛ። ምኑ ነው የሚያበቃል? እሷ ስለዘጋች ነው የሚያበቃል? ማንነቴን ሳላሳያትም አቆይ። ወይኔ ታገኝ። ታፈቅራታል። ጥሩምባን ስትነፋ ይልቅ እንዳታመልጥ። ማድረግ ያለብን ነገሮች ሁሉ አድርግ። ይቅርታ መጠየቅ ካለብም ይቅርታ ጠይቅ። ይቅርታ መጠየቅ የትልቅነት እንጂ የትንሽነት ምልክት አይደለም። ቢበዛ ደግሞ ብትቀጠቅጥህ ነው። ግን ሳቢ ወደሽዋል? ዛሬ ነገሮች ሁሉ ለኔ ጥሩ አይደሉም። አባቴ ፊት ነሳኝ። የመስራ ቤት ሰዎች ፊት ነሱ። አንተ ብቻ ነህ እንደዚህ ተናግሬ ፊት ያልነሳኝ። እኔ የምልህ ጀግንነት ግን ምንድን ነው? ለሀገር ክብር መስዋዕት። እኔ እንጃ። እኔ ነገሮች ሁሉ አልገቡኝ።
سينما پروگرام زنایالو بیکنه میکربوت یاکی اوچن کدبو بمملس بیالتو یا مسمتو بری موبایل کارتی شلمو تلاند یاک اربنون تیاکی تک کلنیا ملاش اگنیو تمل کچ کیوی سینما لیتمل کچو چویک اربه یمیه شلم تیاکی یه تیاکی اوچو ملاش بس باس دزت اناس دستلای سین بماس کردم کمل صوبا پیت سپیس بمادرگ ملاشو نیادرسون جیمات نکاکیون داره سبیش. یک دو تا گناه سمت لیونی چل. کتاب آچون بس بالا بکترنم. وای هون شیبیلو لیلا هاکم بیت بس داشت. هاکم بیت؟ یا لب کتابوی؟ گناه کزیه جی ورفای جی. من آنام ماتنم. یه نور داره پیلا تو کم بردو لیلا کاتل چل. آدی؟ ولی از کی تر میلاید تا بکوش. ویکیم میتوانه آدی ساپلیکیشن رو چل. تا بیت کاتو. بازی اپلیکیشن حاکیمو بالبت بودم مواردش لالات. نه من ویکر اپلیکیشن لگبتش. حاکیم بگات تا تمات. تن است لین ویکر. دکتر استرای نی. میلر داو. تن است لین ویکر. دکتر میلات نی میلر داو. یه هم دنگ کاری نسره. دکتر تمات مم. کدوم دکتر نگاره؟ یه گیش من میلر شدم. دکتر میلر. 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 دکتر سادن فاجئ من وانا يدفع. رفت لينا. لا مني على الجزيرة ورفتو. يا مترف مسلين وسلاو. تبي قشنا؟ أي. إيش؟ سابين أفكشين يا الله فكشين. مراراكو كرتو انكناني موي امشي فكراي غباشي موي تاغاي نافكهن يا لا تاوكلني موي لانتلني سميتو داي غباهن موي غاغوال هورينن سكاي امالاج ماني كون مان للاكلي ياتي بيكابا بيرار علي لبش لا فكراتشنا املاك نكرو نبر سلاتي على سمر لبيم تر تر صابين افكشين على النافكشي مول مراراكو كرتو انكناني مول يتكتتلنا تشونال كي تطرطاروچ انديتول مالتي دوكاچوس تاوق يالوبت لمن يتياسو تناتيو
ነው ሳጅን ታገኝ? ረፍት ላይ አይደለህ እንዴ? ፖሊስ ረፍት አለው እንዴ? የለው። እሺ ምን ልርዳህ አሁን? መዝገብ ቤት መግባት ይችላል? ይችላል። ጥንቃቄ ማድረግ ሳይጠበቅ በነገር መረጃ አቀባያችን ተይዟል። ብቻዬ ዝምታ ደስ አላለኝ። ከዚህ ዝምታ ጀርባ ከፍተኛ ማዕበል እየመጣ እንደሆነ ይሰማኛል። ማድረግ ያለባችሁ ነገር ሁሉ ከማድረግ ወደኋላ አትበሉ። ሽጉጥ መትረየስ አንግቶታለ ያጠገብስላ
ነው ብለኝ ጀግንነት በየፈርጁ ሰላምና ፍቅር ማስጠበቅ ልጅ እናንተ በህግ ዙሪያ ያላችሁ ሰዎች አላፊነ ፍቅር ሰላም ካለ ትከፍል ፍቅር ይዳብራችሁ ይካም ነገር ትታሪፍ ይጠሩ Shut up!